አይ ሰላም እንደምን አላችሁ? ዛሬ ቀጣዩን ክፍል ይዤላችሁ መጥቻለሁኝ። ባለፈው ሰዓት አጥሮን ያቆምነውን የጊታር ትምህርት ላይ ነው ያለነው። ኤልሻዳይ ቴሌቪዥን ላይ ጆተር ቀዳሜ 6 ሰዓት እና አርብ ማለዳ 1 ተኩል ላይ ታገኙናላችሁ። መለከት የቴሌቪዥን ፕሮግራም ላለፉት 7 አመታት ብዙ ትምህርት ሲያስተምር የቆየ የሙዚቃና የአምልኮ ቻናል ነው። ዛሬ እንግዲህ በቀላሉ ጊታር እንዴት እንጫወት? How can we play easily? እኔ የሚገርማችሁ ጊታር ላስተምር እንጂ ሙዚቃ ላስተምር እንጂ ጊታሪስት አይደለሁም። ጊታሪስቶች አሉ በጣም ፐርፎርም የሚያደርጉ ጊታር ላይ ማለት ነው። ለማስተማር የሚሆነው ነው ያህል ያለው ወይንም ኢዚ ለሰን ለማስተት ያህል ነው እኔ ወደናንተ የቀረብኩት። ጊታሪስት እንዳትሉ ብዬ ነው። አንዳንድ ጊዜ ጊታር የተጫወተው ሁሉ ጊታሪስት የዘመረው ሁሉ ዘማሪ ይደረጋልና እንደሱ አይደለም። ጊታሪስቶች አሉ ፕሮፌሽናል የተማሩ። እኔ ቼሎ ነው የተማርኩት። ቼሎም ላይ ቼሊስት የሚባል ደረጃ ገና አልደረስኩም። በጣም ከባድ ነው የሙዚቃ ነገር። ትህትና ይጠይቃል። ትንሽ ነገር ስለቻልን ኪቦርዲስት፣ ትንሽ ነገር ግን ሙዚሽያን እየተባልን እንትን የምንለው አይደለም። እኛ ደግሞ ለሱ መጨነቅም የለብንም። አይደንቲቲያችን በክርስቶስ የእግዚአብሔር ልጆች ነን። እግዚአብሔር በሰጠን ነገር እነዚህ ተራ ነገሮች ናቸው። እነዚህ ነገሮች እያገጫጨን እግዚአብሔርን ማክበር ከቻልን ብለን ነው እነዚህ ኮላይድ እያደረግን እነዚህን ማተሮች ማለት ነው። ኦኬ ጊታርን በቀላሉ እንዴት እንጫወታለን? ኦኬ አንድ ሰው ቁጭ ብሎ ጊታርን እንዴት ሊይዝ ይችላል? እንብለው ከያውን ላይ መቸን ይችላል። ግን በቃ ስትቀመጡም በዚሁ መሰረት ነው የምትይዙት። ይሄ እዚህ ውስጥ ይገባል። ይሄ እዚህ ጋር አለ። ይሄንን እንደዚህ ታረጋላችሁ። ከዛ በኋላ የመጀመሪያ ለምድ ምንድነው ከተባለ በፒክ ከሆነ የምትለማመዱት ቦክስ ጊታር መጫወት ፒኳን ለመያዝ መጀመሪያ እጃችሁ እንዴት ታደርጋላችሁ? እስቲ ሁላችንም አብረን እንደዚህ ከዛ በኋላ እቺን እጥፍ እናረጋታለን። እቺን እጥፍ እናረጋታለን። ከዛ ፒኳን እዚህ ጋር እናስቀምጣታለን። አስቀምጥናት ከዛ በኋላ ባውራጣታችን እንይዘዋለን። ይሄንን ይሄ የጊታሩ ፒክ ያያዝ ነው። ኦኬ ደግሞ አለው እጃችንን እንደዚህ እናረጋለን። እንደዚህ ካረገን በኋላ እቺን እናጥፋታለን። እዚህ ላይ ፒኩን እናስቀምጣለን። በዚህ እንይዘዋለን። ይሄ ነው እነዚህ ሶስቱ ጣቶች እንዲነጻ ሆነው እዚህ ጋር ለብዙ ኮንትሮሊንግ ይጠቅማሉ። እንግዲህ ስትጫወቱ እዚህ ጋር ስትነኩ ክሮቹን በነጥሎ ለመምታት ይሄኛው ዳይሬክት ያደርጋል። እዚህ ጋር ጋይድ ማድረግ ይችላል። እንደገና ደግሞ ጣታቹ ይሄ ፍሌክሲብል እንዲሆን እጃቹ እጃችን ኖርማሊ እንደዚህ አይደለም። ብዙ ሰዎች መሳሪያ በሚጫወቱበት ጊዜ የሚቸገሩት ቦዲያቸው በሙሉ ከመሳሪያው ጋር እንዴት አሶሺየት ማድረግ እንዳለበት በደንብ አይረዱም። መሳሪያውን ማያዝ ነው የሚያቆት እንጂ ሲይዙ መሳሪያው ጋር ባዳ ናቸው። ከመሳሪያው ጋር ባዳ ሆነ እንዴት ነው መሳሪያው የምትለምደው? ባዳ መሆን የለበትም። ሰውነት ማድረግ የራስ ማድረግ መሳሪያውን መውደድ አለበት። አንዳንድ ጊዜ ስንማር እኔ ቼሎ ነበር መማረውና ቼሎን እንድንስም ሁሉ እንደረጋለን ማለት እንድናቅፈው እንድንስመው የራሳችን ሰውነት እንድናደርገው መሳሪያው ቦዲ ውስጥ ከኢሞሽን ጋር በደንብ ሲተሳሰር ነው ላንተም የሚታዘዝልህ። የገብቷቸዋል አይደለ? የሚታዘዝልኝ እንደዛ ነው። ይሄንን መጀመሪያ መለማመድ ያስፈልጋል። ሰው እጃችን ሁሉ ጊዜ በየትኛውም የመሳሪያ እንቅስቃሴ ቫዮሊን ሊሆን ይችላል፣ ኮንዳክቲንግ ሊሆን ይችላል አይደለ? ኳየር መዘመር፣ እነዚህ ነገሮች፣ ጊታር መጫወት፣ ፒያኖ መጫወት፣ ፒያኖ ላይ እጃችን እንደዚህ ድርቅ ብሎ እንዲህ አይደለም የሚያርፈው። የሚያርፈው እንዲህ ዌቭ እያደረገ ነው። አይታችሁ ከሆነ ፒያኒስቶችን እንደዚህ ሲቀመጥ ከፒያኖ ጋራ ያለን አታችመንት ራሱ እንደዛ። ልክ አሁን ጊታር ስለሆነ ምንማረው ጊታር እንደዚህ ፒኩን ከያዘን በኋላ ይሄ ነገር እስቲ ተለማመዱ። ይሄንን ነገር ይሄንን ለምሳሌ እጃችን እንዲህ በሚሄድበት ጊዜ ይሄ ይታጠፋል። ላላ ይሄንን ማላላት ማለት ነው። ይሄን አታጠንክሩት። እንደዚህ እንደዚህ ብላችሁ አትምጡ መሳሪያ ጋር መሳሪያ ጋር እንደዚህ። ድራም ተጫዋቾች አንዳንድ ድራመሮች እንመለከታለን አሉኝና ሲያጋጥመኝ እንደዚህ ይመታሉ። እንደዚህ ይሄ ከዚህ ተነስቶ ጀምሮ ጡንቻን በጣም በእንትን በሚል ሁኔታ እንደዚህ ይመታሉ። እና ቶታሊ አይደለም ድራም እዚህ ጋር ነው ያለው። አይታችኋል? ይሄ ነው በጣም መንቀጥቀጥ ያለበት። እዚህ ጋር መልቀቅ አለበት። ይሄንን ነው የሚያስለቅቁት መምህራኖቻችን። ብዙ ጊዜ ስትማሩ በቃ ይሄንን መልቀቅ፣ ከዛ በኋላ ይሄ እንደዚህ ዌቭ ማድረግ አለበት። ዌቭ ማድረግ አለበት። ዌቭ እስቲ ወደዚህ እንደዚህ ከዛ ደግሞ እንደዚህ እስቲ ተለማመዱ። እንደዚህ አሁን ይሄ የቫዮሊን ነው። ቫዮሊን አንዳንድ ሰዎች እንደዚህ ይዘው እንደዚህ ያደርጓሉ። በጣም የሆነ እንጨት የሚገዘግዙ መሰለኝ። እንደዚህ አይነት ቫዮሊኒስት የለም።
እና አንድ ቪዲዮ ላይ ምናምን አያለው እንደዚህ የክሊፕ የሚሰሩ ዘማሪዎች ማንንም ያመጡና ድምጹ ስለማይሰማ ለቪዲዮ ብቻ ስለሆነ ግን የማይችል ሰው ያስታውቃል። እዚህ ቫዮሊኒስት የሆነ ሰው ግን ይሄ ገና እንትን ሲያደርግ ያስታውቃል። ወደ ታች ሲወርድም እንደዚህ በጎንም በሚመጣበት ጊዜ ሲጫወት ፍሪ ነው። ስለዚህ ይሄንን ነገር ተለማመዱ መጀመሪያ እጃችሁ ላይ ይሄ ነጻ ነው። ታላ ጊታር በሚጫወትበት ጊዜ ወጣጣ ላይ አይጠነክርም እንዴ ጥንክር ያለ ነገር አይኖርም። ዋው ነጻ ማለት ይሄ ከዛ እሺ በቀስታ እንዴ ነው ምን ለማመደው የሚለውን እንመለከታለን። በነገራችን ላይ ይሄ ካፖ ይባላል። ካፖ ለምን ነው የሚጠቅመው? just እዚህ ጋር ለምታቁ ኪቦርድ ትራንስፖዝ እንደማለት ነው። እዚህ ጋር ጫውት ነው ነገር አቅጠናን ለመጫወት እዚህ ጋር አስረ ነው። እዚህ ጋር ነው ደግሞ እናቀጥነዋለን ወደዚህ ብናስረው በአንድ ኮርድ ወይም ደግሞ በሚመቸን ኮርድ ያንኑ ድምጽ ሌላ ቦታ ለማግኘት ወይም ደግሞ ያንኑ ፖዚሽን አግኝተን ድምጹን ያቀጠነን ለመጠቀም ነው የሚጠቅመው ካፖ። ኖርማሊ ቦክስ ጊታር ላይ በተለይ ለኢትዮጵያ ቀኝቶች ካፖ ይጠቅማል። ያው ግን ሞር ኢንተርናሽናል የሆኑ ነገሮች ለመጫወት ካፖ አያስፈልግም ወይ በካፖ ዲፔንደንት መሆን አያስፈልግም በካፖ መልመድ አያስፈልግም። ሁሉንም ነገር በየፖዚሽኑ መልመድ ያስፈልጋል። የኢትዮጵያ ቀኝት ፔንታቶኒክ ስለሆነ አንዳንድ ጊዜ እኔ ከልምድ እንግዲህ ሳይ አንዳንድ ቅላጼዎችን ለመልቀም ካፖ ይጠቅማል በጣም ፖዚሽን ላይ ማለት ነው የኮርድ ፖዚሽን ዲተርማይን ለማድረግ። ሶ እዚህ ጋር አሁን ከምን እንጀምር ሲባል ክሮቹን ለይቶ ከመምታት እንጀምር። አሁን ስድስቱ ነው ግን ከምን እንጀምር? ጣታችን ይሄ ነፃ መሆን አለበት። ጊታር በምንይዝበት ጊዜ እንዲያንጨናነቅ ይሄ ነገር እንደዚህ ጥብቅብቅ አይልም ነፃ ሆነን መሆን እንጀምራለን። ይሄንን ነገር እንደለማመዳና ክሮቹን ነጣጥሎ አሁን ሳ ላይ ነው። አሁን አንዳንድ ልጆች እንደዚህ ሆኖ ይጫወታሉ። ፈጽሞ ጊታር እንደዚህ ተብሎ አይመጫውት ክልክል አትዩ። ስትሞክሩ እንደዚህ ሆናችሁ ሞክሩ። እንዴ የተሳሳታችሁ ኢ ኤ ዲ ጂ ቢ ኢ ይያላችሁ ተለማመዱ። E A D G B E E A D G B E E A D G B E ያላችሁ ይሄንን ነጣጥሎ መምታት። ከዛ በኋላስ ድምጹ ይቀራውን። አሁን ለድምጽ አይደለም ይሄንን የሚመታ ነው ክሮቹ ያሉበትን ለማወቅ ነው በቀኝ እጃችን። ምክንያቱም እያንዳንዱ ክር ላይ ነው ዜማ የሚፈጠረውና ኮርድም ቢሆን ክሬት የሚደረገው። ሶ አሁን ሁለተኛው የግራ እጅ ልምምድ ነው። የሚግግራጅ ለመምድ አንድ ከተባለ ምንድነው ጣቶቻችንን በየፍሬቶቹ መበተን። ጣቶቻችንን በየፍሬቶቹ መበታተን። አሁን ለምሳሌ የት ጋር እንጀምር? እዚህ ጋር ሰፋ ይላል። ሰፋ ስለሚል ጣታችን እንደዚህ አይደለ ያስቸግራል። ሞክሩት ያዛችሁ። ይሄ ክፍት ስለሚል ያስቸግራል። ስለዚህ በትንሹ ለመጀመር ፍሬቶቹ እየተቀራረቡ ይመጣሉ ወደዚህ። ጊታሩ ወዲህ በመጣ ቁጥር ፍሬቶቹ እየተቀራረቡ ስለሚመጡ እዚህ ጋር ለአምስተኛ ፍሬት 1 2 3 4 አምስተኛ ትንሽ ማከላዊ ነው ማከለኛ ነው። እዚህ ጋር 1 ቁጥር ጣት 2 ቁጥር ጣት 3 ቁጥር ጣት 4 ቁጥር ጣት ብላችሁ ስሩ። 1 2 3 4 ይሄ ከኋላ ነው። እሺ ይሄ የት ጋር ነው የሚሆነው? ከዚህ ጋር ነው ገብታችኋል። ይሄ እዚህ ጋር ነው እንጂ እንዲህ አይደለም። ከዚህ ጋር እንዲህ ከሆነም ልከመጣም ከዚህም ካለፈ ያስቸግራል። እዚህ መሃል ላይ ሆኖ ነው ጋይድ የሚያደርገው። እቺ ሴንተር ናት። እነዚህ ሁለቱ ይበተናሉ። እሺ ስለዚህ በዚህ መሰረት ስንመጣ ይሄ የት ጋር ይመጣል ማለት ነው? አምስተኛ ፍሬት ላይ ይሄ እዚህ ጋር ከመጣ ይሄ እዚህ ጋር ነው። ይሄ እዚህ ጋር ነው። እዚህ ጋር ነው። አሁን 1 2 3 4ቱም በአራት ፍሬት ላይ ተቀምጠዋል። ፍሬቶቹ ላይ ስታስቀምጡ ጣታችሁ ከግማሽ ትንሽ ወደዚህ አለፍ
ወይ ደግሞ ግማሽ ላይ ነው መሆን ያለበት። እዚህ ጋር ከመጣችሁ ድምጽ አይሰጥም። አሁን ድምጽ በደንብ አይወጣም። እዚህ ላይ መሆን አለበት። እዚህ ጋር፣ እዚህ ጋር፣ እዚህ ጋር። እዛ ድምጽ አሁን መጫወት የለም፣ መጫወት የለም። ልክ እቺኛዋን ወደ ታች ማውረድ፣ ይሄን ወደ ታች፣ ይሄን ወደ ታች፣ ይሄን ወደ ታች። ተራ በተራ አሁን እንደገና ሲን እንሞክር። አንድን ወደ ታች፣ ከዛ ሁለትን ወደ ታች፣ ሶስት፣ አራት። የሚቀጥለው ክር ማለት ነው ወደ ታች ማለት። ከዛስ አሁን የሚታያቸዋል በደንብ። ይኸው፣ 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 ይኸው። ይሄ አሁን በጣም መለማመድ አለባቸው። በቃ አንዴ የማድረግ ጉዳይ አይደለም። እኔ አሁንም ጊታር እየተጫወትኩም መለማመዳለሁ። ይሄን ለምን ጣታችን ብቃቱ ፍሌክሲቢሊቲው ቅልጥፍናው ልክ እንደ ሯጭ እንደ እግር ኳስ ተጫዋች ቅልጥፍና ሰውነት ሳይስተካከል ምንም የምትችለው ነገር የለም። እግር ኳስ አይታ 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 እድሜ ልክ ብታይ ገብተ ተጫውት ብትባል አትጫወትም። እንዴት ማቀበል እንዳለበት ትናገራለህ፣ እንዴት እንደምታቀበል አታውቅም አንተ ብትገባ። ይሄ ሪያሊቲ ነው። ጊታርም እንደዚህ ነው። ዝም ብለን ስላየን የሚሆን ነገር የለም። ራሱ ላይ በደንብ መለማመድ አለበት። ፍሌክሲብል መሆን አለበት። ይሄንን አሁን ማደርገው ነገር ተመልከቱ። እዚ ላይ እየተራመድን ነው። ልክ በሰንጠረዥ ውስጥ መራመድ ማለት ነው። በእያንዳንዱ ጣት እንደዚህ በደግ እንዲ አታርጉ። ሲነሳ አሁን ለምሳሌ ይሄ እዛው ዲሲፕሊን እንደሆነ ነው፣ በጨዋነት ነው እንጂ ጣት እንደዚህ እንደዚህ አይደረግም አይደለ? ነውር ነው። በእኛ ሀገር ራሱ ጣት እንዲ አይቀሰርም። እና መሳሪያ ላይ ጣት ዲሲፕሊንድ መሆን አለበት። ነውር ነው። ይሄው ከዛ ይሄ እንደ ሲወርድ እንደዚህ ነው። በቀዛችሁ በሚስጥር ነው። ወረድ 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 ወረድ። ኦኬ ሞክሩ። በጣም አሪፍ። ከዛስ ውጥት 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 ወደ ላይ ውጥት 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 ውጥት። በጣም አሪፍ፣ በጣም አሪፍ። እዛው በቃ ድገሙ። ይሄንን 20 ጊዜ 20 ጊዜ ስሩ ብትባሉ አሁን ጣታችሁ እዚህ ጋር ይወጠራል፣ እጃችሁ ይሄ ይደክማል፣ ይሄ ያማችኋል። ሳይታመሙ የለም። እኔ ስትሪንግ ኢንስትሩመንት ደስ የሚለኝ ስለሚያሳምም በቃ የሆነ ስትጫወቱ ራሱ የሆነ ህመሙና ከዚህ ከክር ጋር ያለው አታችመንት ደስ የሚል ስሜት ይፈጥራል። ገብቷችኋል? ያው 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 በቃ ድምጽ አያስፈልግም፣ ድምጽ አያስፈልግም፣ ድምጽ አያስፈልግም። በፍጥነት ለመራመድ ዩጂ በተቃራኒ መራመድ እንደዚህ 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 በፍሬት ውስጥ መራመድ። ዋው በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። በእያንዳንዱ ወደ ላይ ደግሞ በሌላ ፍሬት ላይ ሰፋ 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 ሰልፋለ እንደዚህ ሆነ። እዚህ ላይም ሰፋ ሲል እንደዚህ አይደለ? ያ በጣም አሪፍ። ወደዚህም ቀጭኑም ላይ እንደዚሁ ቀጭኑም ላይ ይሄንን በደንብ መለማመድ አንድ። ሁለተኛ አንድ ክር ላይ እንጀምራለን። ለምሳሌ እንደሁን አምስተኛ ፍሬት ላይ ቢሆን ጥሩ ነው። እዚች ጋር አንድ ቁጥር አለች። ይሄው መታውሃት። እዚ ጋር ስንጫ ነው ፍሬቱ ላይ ጫን ብለን ይዘን ነው ምንጫ ነው። ይሄው ድምጽ ይሄው። ከዛ ሁለት ቁጥርን እዚ ጋር እናመጣለን። ሁለት ቁጥር ከዛ ሶስትን እዚ ጋር ድምጽ በደንብ እንዲያወጣም እንደምናደርገው ፍሬቱ ላይ ትንሽ መሃል አካባቢ ከዚ ከብረቱ ላይ እንዲያንወጣበትም እላዩ ላይ ወዲም እንዲም አናርቀው መሃሏን እናይና ከመሃሏ ትንሽ ብቻ አለፍ እናረጋታለን። አሁን ይሄንን ለምታው 1 2 4 1 2 3 4 አፕ ኤንድ ዳውን ቢሆን ጥሩ ነው። ፒኪንጋችን አንድን ወደ ታች ከመጣን ሁለትን ወደ ላይ ሶስትን ወደ ታች ከመጣን አራትን ወደ ላይ ልክ ዳውን ቢት ኤንድ አፕ ቢት እንደሚባል አንድ እና 3 ዳውን ናቸው፣ ሁለት እና 4 አፕ ቢት ናቸው። ሁሌም መሳሪያ ብቻ ሳይሆን በሙዚቃም በዜማም ስንሰራ እነዚህ አፕ ቢት እና ዳውን ቢት የሚባሉ ነገሮች አሉ። ዳውን አፕ down up down up down up ይሄንን አንዱ አክር ላይ ብቻ ለማፍጠን ትሞክራላችሁ። 1 2 3 4 እያንዳንዱ ፍሬት ድምጽ እንደዚህ እንደሚሰጥ ቼክ ያደርጋችሁ። 1 2 3 4 አሁን 2 3 4 የት እስከምደርሱ ፍጥነት እኔ የምችለውን አይደለም ከኔ በላይ ሌላም በደንብ ፍጥነት 1 2 1 2 3 4 1 2 3 4 1 2 3 4 1 2 3 4 ከዚህም በላይ ይኸው። ከዛ የሚቀጥለው ክር ላይ ያንኑ ነገር መድገም ማለት ነው። የሚቀጥለው ክር ላይ አሁን ይህንን ስትሰሩ በጣም ይደክማችኋል። እዚህ ጋር አፕ ኤንድ ዳውን ነው የምትመቱት።
አንዳንዴ ብቻ ሲሆን ደሞ ከዛ ተቃራኒ ያለ ደሞ ዋው ይሄ ካለ በኋላ ይሄን ምን ሰራው ለምንድነው? ሌሎች ነገሮችን ለመጫወት ጣታችን እንዲፍታታ ነው መጀመሪያ። ጣታችን በጊታር ላይ ካልተፍታታ በምንም ላይ ቢፍታታ አይሰራ። በሌላ ነገር ላይ አፍታተ መሳሪያ መጫወት አይችልም። በመሳሪያው ላይ ማፍታታት አለ። ወይም ደሞ የመሳሪያውን ድምጾች ያሉበትን ፖዚሽን ለጣት ማስለመድ አለብህ። ጣትህና አምሮ እዚህ ጋር መቀናጀት አለባችሁ። ለዛ ነው ይሄን ምን ሰራው። ዲሲፕሊን ያስፈልጋል ለባካችሁ። ኦቨርናይት ጊታሪስት መሆን የምትፈልጉ የደውላችሁ የምታስቸግሩ ይዘውት ለባካችሁ አደብ ግዙ ነው ምለው። በአደብ ነው መሳሪያ በደንብ ግዜ ይፈልጋል እንጂ የሆነ ነገር አቁ በስንት ወር ይችላልው ምንም በ10 ወርም ላትችል ትችላል በስርዓት ካላጠና እንዳጠናንህና እንደ ትጋትህ ነው። ስለዚህ ይሄ ከሆነ ተቃራኒው ደግሞ አ በተቃራኒ እያንዳንዱ ኩር ላይ አሁን በተቃራኒ እያንዳንዱ ኩር ላይ ስለኔ ወደፊትና ወደኋላ ሆነ ያሱ ሌላ ፍሬ ላይን ቀየረው። ስንሰራ ጣታችን በደንብ እየተፍታታ ይመጣል። በደንብ እየተፍታታ ይመጣል። ለምንድን ነው ጊታር እንደዚህ የሚደረገው ብሎ ይጠይቃሉ አንዳንድ። ድምጻችንም ቪብራቶ የሚባል ነገር አለ። እንዲያምር እንዲሜድም ድርቅ እንዳይል አ ከማለት ዮ ልክ እንደዛው አይታችኋል። ዝም ብሎ ከማለት እነዚህ ደግሞ ሌሎች ኢፌክቶች ናቸው። ዳይናሚክ ነገሮች ናቸው ማለት ነው። እዚህ እነን ተለማምራችሁ በደንብ ያው ከዛ ማሳረፍ ጣታችሁ እንደዚህ ማሳረፍ በጣም ጥሩ። ከዛ የመጨረሻው ፓርት ምንድነው? እንቀጥላለን ጊታር ላይ ኮርዶች ገና እንማራለን ኔክስት ታይም። አሁን ስኬል የሚባል ነገር አለ። አሁን ዶሬ ፋሶላ ሲዶን እንዴት አድርገን እንሰራለን የሚሉ ነገሮች አሉ። ይሄንን ምናልባት አሁን ለጀማሪዎች ሳይሆን ትንሽ ደሞ ለምታቁ ጣታችሁ እንዴት ስኬል ይጫወታል ቶኒኩን እዚ ጂ ላይ ብናረግ አሁን ጂ ሜጀር ኮርድ ነው ይባለው። ይሄ ዶ ሬ ሚ ፋ ይሄ ማለት ነው። ዶ ሲ ላ ሶል ዶ ሬ ጂ ሜጀር ለማለት ይሄንን አሁን እዚ ጋር ከዚ ነው የሚጀምረው። ከዚ ጣት እዚ ጋር ይጀምራል። ከዛ ሬ ሲል ይሄ እዚህ ጋር መጣ ዶ ሬ ሚ እዚህ ጋር አለ። በነገራችን ላይ ጣታችን ቀደም የተለማመድ ነው አራቱም በአራት ፍሬት ቁጭ ብሏል። ይሄው እዚህ ላይ ዶ ብሎ ይጀምራል በማለኛው። ከዛ ሬ እዚህ ጋር አለ ሚ እዚህ ጋር ፋ አለ ሶል ላ ሲ ዶ ከዛ ሬ ሚ ፋ ሶል ሁለት ኦክታቭ ሬሚ ፋ ሶል ላ ሲ ዶ ዶ ሲ ላ ሶል ፋ ሚ ሬ ዶ ዶ ሬሚ ፋ ሶል ላ ሲ ዶ ሲ ላ ሶል ፋ ሚ ሬ ዶ። ከዛ እዚህ ውስጥ መጫወት ስኬል መቻል ማለት እንደምንም ብሎ በቃ አንዴ ካሉ በኋላ በቃ ስኬል ቻልኩ አይደለም። ስኬሉን ምን ያህል ተጫውቷል ቅኝቱን ዶ ሬሚ ፋ ሶል ላ ሲ ዶ ምን ያህል ተጫውቷል ሬሚ ፋ ሶል ላ ሲ ዶ ሲ ላ ሶል ፋ ሚ ሬ ዶ ዶ ሬ ሚ ፋ ሚ ሬ ዶ ዶ ሬ ሚ ፋ ሶል ላ ሲ ዶ ሲ ላ ሶል ዶ ሲ ላ ሶል ዶ ሲ ላ ሶል ዶ ሲ ላ ሶል ፋ ሚ ሬ ዶ ሬ ሚ ፋ ዶ ሬ ሚ ፋ ሶል ላ ሲ ዶ ሲ ሬ ዶ ላ ሬ ዶ ዶ ዶ ሲ ላ ሶል ፋ ሚ ሬ ዶ ሲ ላ ሶል ፋ ሚ ሬ ዶ
መጫወት በተለያየ አይነት ከለር ያን ዶሬሚ ዶሬሚ ፎ ሚ ፎ ዶሬሚ ፎ ዶሬሚ ፎ ዶሬሚ ሶል ዶሬሚ ላ ዶሬሚ ሲ አለ ወደሪ ኔክስት ታይም እናያለን። ሄ ዱ ሬ ሚ ፋ ሶ ላ ሲ ዱ ሲ ላ ሶል ፎ ሚ ሬ ዱ ዱ ሬ ሚ ፋ ሶ ላ ሲ ዱ ሬ ሚ ሚ ከሚ ደሞ ብሊድ እነዚህ ዶሪያን አዮኒያን ምናምን ይያለ ለከነ ከዶ ሲጀምር ከሬ ሬ ሚ ሬ ሚ ፋ ሶ ላ ሲ ዱ ሬ ሚ ፋ ሶ ከሬስ ከሬ ማለት ዶ ላ ዞል ቦ ቢ ዲ ዲ ል ል ዲ ዲ ዲ ዲ ዲ ዲ ዲ ዲ ከዛ ደግሞ ሚ ላይ ሲመጣ ሚ ፋ ሶ ላ ሲ ዱ ሪ ሚ ሆ ሚ ሚ አይደለ ይሄ ምናየው ነው ወደፊት አሁን እንዲሁ ለማሳየት ያለውና ስኪል መቻል በጣም ጣታችሁ እንዲፍታታ ማረጋል። እስ ሙዚቃውንም ያውቃችሁት ይደላችሁ ዜማም ያለው ስኪል ውስጥ መሆኑን በደም መገንዘብ ያስፈልጋል ማለት ነው። የጊታር ትምህርት እንግዲህ ባጭሩ ለኢንትሮዳክሽን ያህል ይሄንን ይመስላል። ቀጥሎ ደግሞ ሌሎች ነገሮችን በእናንተ ጥያቄ መሰረት እንዲዳለን እባካችሁ ደውላችሁ ምን ላይ ማተኮር እንዳለብኝ ጠይቁ። ምቸግራችሁንም ነገር መጠየቅ ትችላላችሁ። ኮርዶችን እንመለከታለን ኔክስት ታይም ላይ ማለት ነው። ኮርዶች አሁን ጂ አለ ሲ እነዚህ መሰረታዊ ሆኑ በአንድ ሜጀር ውስጥ ያሉ ኮርዶች መሰረታዊ ትሪያዶቹን ብቻ ማለት ነው። ሰቨንዝ ምናምን ደግሞ በጣም ውስብስብ እንደሆነባችሁ በትሪያድ እንጀምራለን። ለዛሬ አንድ ኮርድ ብቻ ልመርቅላችሁ። ጂ ሜጀር ኮርድ ይባላል። ጂ ለምዞቻችን ለኢትዮጵያ በቃ ያው የተለመደች ናት ሜጀር ላይ ለመጫወት። ይሄው እንደዚህ አርጋችሁ እንደዚህ ወይም ደግሞ እንደዚህ ያው እንደዚህ ሁለቱንም ከዚህ ለሞደርን ጂ ማለት ነው። አሁን ይሄው ሜጀር ሶስተኛ ፍሬት ላይ ያለ ያለ ከዛ ይሄ እዚህ ጋር ይገባል። እዚህ ጋር እቺ እዚህ ጋር ሁለቱ ጣቶች ያሉበትን በደንብ ተመልከቱ። ድምጽ መስጠት አለበት። አሁን ይልክ አይደለም ዲሞን ይለበሰ ኮርድ በሚያዝበት ጊዜ ሁሉንም ቼክ ኦ አንድ መዝሙር ዘምሬላችሁ ጨርስ። ኦ ከባቢሮን ወንዞች ማዶ አንተገምት ሲዮንን ባስብራት ጊዜ ጋደቅስን የመጽናናት አምላክ ላይ ግን ያየ እንባችንን የርጎ ስብራታችንን ይጠግንልና ምሕረቱ አያልቅምና የዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ የሚጎበኘን ካሙኔ መአዛ በመስጋና አገርሙለ በለታም ስገዱለ ምረቱ ማያልቅም የዘላለም ቸርነትና የማዳን ኃይሉን ላሳየን በክንዱ ለሚጎበኘን
መልካሙን መዓዛ በምስጋን አቅርቡል በእልልታም ስገዱል። ሲምፕሊ ውስብስብ ነው ኮርዱ። አሁን ይህን መዝሙር ለመዘመር መቃኘት ሊያስቸግራችሁ ይችላል። ጂ ላይ እንደዚህ ያርጋችሁ በቃ እኛ መጠጊያችን ጌታ እግዚአብሔራችን በምንም አንፈራም ስወይላችን ነው የሰይጣን አሽክላ ስሙ ይጠብቀን ለአሞራ መሳይ ስጠን በክንፎቹ አዝሎ ቤቱ ያገባናል ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ አሙኒ ለአዛ በምስጋና አቅርቡል በእልልታም ስገዱል። ተባረኩ። ኔክስት ታይም እንገናኛለን። የእግዚአብሔር ጸጋ በያላችሁበት ይብዛላችሁ። ደውሉ፣ ጠይቁ። ቴንክ ዩ።